አጋጣሚ እንዲህ ብዬ ነው የምጠይቀው። ኢየሱስ ክርስቶስ ወደዚህ ምድር የመጣበት ትልቁ ዓላማ ለሕይወት ነውና እኔ ከዚህ ጌታ ጋር መታረቅ እፈልጋለሁ፣ ለእኔ ጸልይልኝ የምትሉ ሰዎች እኛ ሁላችን ደስ ያለን እጆቻችን ያጨበጨብን ወደዚህ ከመጣችሁ ጸልይላችኋለሁ። ሁላችን እናጨበጭባለን። እኔ ጋር ውስጥ ያለ ዛሬ የመጣችሁ እኔ ጋር ነው፣ እዚህ ጋር እጸልይላችኋለሁ። ጌታ መልካም ነው። ሁላችን በደንብ እያጨበጨበን፣ በተለይ ዛሬ የመጣችሁ በርካታ ሰዎች አላችሁ። ቶሎ ቶሎ ነው እስቲ መጸለይ እፈልጋለሁ። ቶሎ ቶሎ ነው እስቲ ሁላችሁ ያጨበጨበን። እያጨበጨበን ሁላችን ሃሌሉያ! እስቲ አሜን። ጻድቅ ሰባቴ ቢወርቅ ሰባቴ ይነሳል። ዛሬ ለብዙዎቻችን መነሳት ይሆናል። መጸለይ እፈልጋለሁ። እጅግ በጣም በተለይ ቦታ ጌታን ስታገለግሉ የነበራችሁ በጣም ጌታን የምትወዱ ሀገራችሁን ከተማችሁ ለቃችሁ ከመጣችሁ በኋላ የደከማችሁ ሰዎች አላችሁ፣ ድጋሜ በንሳ መመለስ የምትፈልጉ ሰዎች እኔ ዛሬ እጸልያለሁ። ወደ ትላንትና ቦታ ይመለሳለሁ፣ ጸጋዬ ይመለስ፣ ታሪኬ ይቀየር፣ አሁንም ጌታ ይሻለኛል የምትሉ በርካታ ወጣቶችን አማኘው መጸለይ እፈልጋለሁ። ቶሎ ትመጣላችሁ ልጸልይላችሁ። እስቲ ሁላችን እናጨበጭባለን። ኑ እዚህ ጋር በደንብ እያጨበጭብን፣ በተለይ በጸጋ የምታገለግሉ ሰዎች በጌታ ቤት በጣም የነበራችሁ ዛሬ የደከማችሁ ሁላችን በደንብ እያጨበጨበን። በቅንነት ፈርዶ አላያችሁም
ምርኮኛው ተረጥቆ ማዳኑ ሲናገር ሃሌሉያ። እየሰማችሁ ነው? ጦሶ እሺ፣ ጦሶ ብርሲ ለጌታ ብዙ ሰው አለ በሚድር ላይ ግን አንተን ይፈልጋል። አንቺን ይፈልግሻል። ካንተ ጋር ጉዳይ አለኝ ይላል። አሜን አሜን። እዩ በመጽሐፍ ቅዱስ ላይ ያለው እዩ ሲቀባ በማይመጥነው ቦታ ቁጭ ብሎ ያለ ተልእኮ የመጣው እንዲህ ነው ያለው፣ ካንተ ጋር ጉዳይ አለኝ ብሎ ሲናገር ሌላ ሰው መስሎት ከማ ጋር ካንተ ጋር ከኔ ጋር። ስለዚህ ዛሬ እንዲህ ልበላቸው፣ እግዚአብሔር ካንተ ጋር ጉዳይ አለው። ምንም ብትሆኚ አይቀርልሽም፣ ታገለግያለሽ። ነገሮቻቸው አዲስ ይሆናል። እንደው በሰላም ሀገር ጸልይልኝ እኔ ይወስናለሁ የምትሉት ሰዎች፣ መወሰን ያቃታችሁ ሰዎች ዛሬ ቀናችሁ ነው። ነገ ያንተ አይደለም። እኔ ዛሬ ጸልይልሃለሁ፣ ከዛሬ ጀምሮ ለጌታም ይኖራለሁ የምትሉት ሰዎች 10 ሰከንድ ልስጣችሁ። 10 ሰከንድ በጣም ማነው። በጌታ ቤት የነበራችሁ የደከማችሁ ሰዎች አላቸው። እኔ በርካታ ሰዎች ነው ማያቸው። ሰዓት ለመቆጠብ ያህል ቶሎ ወዲዮ በሩጫ ከመጣችሁ እጃችሁ ከፍ ያደርጋችሁ፣ ቶሎ ከመጣችሁ ይጸልላችኋለሁ። እጆቻችሁን ከፍ አድርጋችሁ ነው እኔም አለ ጌታ ያላችሁ። ቶሎ ቶሎ በሩጫ ነው። እስቲ በጎኑ ያለው ነካ አድርግና አይቀርልህም ብለው ቶሎ ቶሎ ነው። መጸለይ እፈልጋለሁ። ጸጋችሁ አክቲቭ እንዲሆን፣ ህይወታችሁ መልካም እንዲሆን፣ ታሪካችሁ እንዲቀየር፣ እስከ ዛሬ መወሰን ያቃታችሁ ህይወት ላይ ጌታ እግዚአብሔር አቅም እንዲሆንልህ፣ ወጣትን ለጌታ እንዲሆን ድጋሚ መውደቅ አይሆንብህ። እኔ ጸልይልሃለሁ። ሁላችን አንዴ እናጨበጭባለን። እነሱ ይመጣሉ። ወደ 11 ሰዎች ነው ማየው። ስፔሻሊ የሲጋራ ሱስ ያስቸገራችሁ ሰዎች ምን እነዚህ ጋር ቢወጣ ራሱ ነገ ድጋሜ መውደቅ አይቀርም ብላችሁ በስጋት ያላችሁ ሰዎች አላችሁ። ከምንም በላይ የሱስ ችግር ያለባችሁ ሰዎች እኔ ዛሬ ጸልያለሁ፣ እርግጠኛ ሆኜ እናገራለሁ፣ የተኛው ሱስ ይነሳል። ትመጣላችሁ ልጸልይላችሁ። በሩጫ ኑ እዚህ ጋር እኔ ጸልይላችኋለሁ። እያጨበጨበን ኢየሱስ በክብር ቆሞ ይታያል ወደ መቅደስ
ሃሌሉያ ጌታ መልካም ነው። ጉባኤ ደስ ያለ ሰው አለ? ከጉባኤ ጌታ ይችላል። እስቲ አንድ ሁለት እጆቻችሁን ከፍ አድርጉ። እስቲ ወደ ጌታ ሁለት እጆቻችሁን ወደ ላይ እስቲ ከፍ አድርጉ። እስቲ አንድ ከዛ እኔ ምሎ በሉ ከኔ ጋር እግዚአብሔር ሆይ ስሜ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሰይጣንም ክጃለሁ፣ ሥጋንም ክጃለሁ። በቤቴ ይኖራለሁ። ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ። አዲስ ሰው አድርገኝ። በቤቴ አኖረኝ። በኢየሱስም አንድ ከፍ አድርጉና እኔ ጸልላችኋለሁ። በኢየሱስም ትላንትና መወሰን ያቃታችሁ ህይወት ሁሉ ዛሬ ቃል አውጥቻለሁ። ከዚህ በኋላ የተኛው ክፋት አያገኛችሁም። አሜን። ታሪካችሁ ይቀየር። አሜን። እድሜያችሁ መልካም ይሁን። አሜን። አሁን ጸጋችሁ ሙሉ ይሁን። አሜን። የጌታ ክን ያገኛችሁም። አሜን። የተኛው መርገም ሀዘን አያገኛችሁም። አሜን። ከዚህ በኋላ መሻገር ይሆናል። አሜን። በኢየሱስም ሆኖላችኋል። አሜን። በጌታ በኢየሱስም አሜን። አሜን።